ተናትልኝ ተመልካቾቻችን ዜና በምልክት ቋንቋ ቀርባሉ። የኢትዮጵያ ኤሌክትሪክ ኃይል ከኤሌክትሪክ አገልግሎት ጋር የሚለየውን አሰራር በሕግ ማዕቀፍ ማስቀመጥ እንደሚገባ በተወካዮች ምክር ቤት የመንግስት ወጪና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴ የኢትዮጵያ ኤሌክትሪክ ኃይል የ2014ና 15 በጀት ዓመት አፈጻጸምና የክዋኔ ኦዲት ሪፖርት ገምግሟል። ተቋሙ የሰራተኞች ደህንነት መጠበቂያ ቁሳቁሶችን አለማቅረቡ፣ የፕሮጀክት ዲዛይን ችግር፣ ኃይል ማስተላለፊያ መሰረቶች በተያዘላቸው ጊዜ ገደብ ግንባታቸው አለመጠናቀቅ ችግሮች በስፋት እንደሚስተዋሉ ቋሚ ኮሚቴው አባላት ጠቁመዋል። ወጣቶች ችግር ፈጠራን እንዲፈጥሩ ለማበረታታት ያለመ ስታርት አፕ ኤግዚቢሽን በሳይንስ ሙዚየም ተከፈተ። በኤግዚቢሽኑ የመጀመሪያ ደረጃ ላሉ የመጀመሪያውን ደረጃን የተሸጋገሩ እንዲሁም ወደ ገበያ ለመዋት የተዘጋጁ ከ900 በላይ ስታርት አፖች የተለዩ ሲሆን 60ዎቹ ስራቸውን አቅርበዋል። በጤና፣ በግብርና፣ በኃይል፣ በኢንዱስትሪ፣ በኢንፎርሜሽን ቴክኖሎጂ እንዲሁም በሌሎች ዘርፎች ላይ ችግር ፈቺ የስራ ሀሳቦች ቀርበዋል። በኤግዚቢሽኑ ላይ የተገኙት የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ ለስታርት አፖች መንግስት የሚያስፈልገውን ድጋፍ ከባለሀብቶች ጋር በመሆን እንደሚያግዝ ገልጸዋል። ዜናው ይቀጥላል። በክልሉና በአካባቢያቸው ሰላም እንዲሰፍን ከመንግስት ጎን እንደሚቆሙ የደሴ ከተማ ነዋሪዎች ተናገሩ። ነዋሪዎች ባለፉት 6 ዓመታት በለውጡት የተገኙ ድሎች ለማስከተል ህዝባዊ የድጋፍ ሰልፍ አካሂደዋል። በሌላ በኩልም የክልላችን አንጻራዊ ሰላም በአጭር ጊዜ ወደ ዘላቂ ሰላም እንሸጋገራለን በሚል መሪ ሀሳብ የኮምቦልቻ ከተማ ነዋሪዎች ለመንግስት ያላቸውን ድጋፍ በአደባባይ በመውጣት ገለጹ። የሰልፉ ተሳታፊዎች በክልሉ የተለያዩ አካባቢዎች ያሉ ግጭቶች ለዜጎች ሞትና መፈናቀል እንዲሁም ለንብረት ውድመት ምክንያት በመሆናቸው ችግሮች በውይይት እንዲፈቱም ጠይቀዋል። በአማራ ክልል ህዝብ ባደረጋቸው ሰልፎች አመራሮች ከችግሮች በፍጥነት እንዲወጡና ሌሎችን እንዲነሳሳ አደራ መስጠቱን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታወቀ። ቢሮው በጉዳዩ ዙሪያ በሰጠው መግለጫ ፈተናዎቹን ሳይበግሩ በድጋፉ ለተሳተፈው ህብረተሰብ የክልሉ መንግስት የላቀ ምስጋና ያቀርባል ብለዋል። የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው ያለምንም የጸጥታ ችግር እንዲጠናቀቅ የበኩላቸውን አስተዋጽኦ ላደረጉ የጸጥታ አካላትም ምስጋና አቅርበዋል። በተካሄደው ሰልፍ የለውጡ መንግስት ባለፉት ዓመታት ላከናወናቸው የለውጥ ተግባራት እውቅና ተሰጥቷል ብለዋል።
በመጨረሻም በነፍ እና በነብጥ ለውጥ እናመጣለን ብለው የሚያስቡ አካላት ከድክርታቸው ሊታቀቡ እንደሚገባ የሲዳማ ክልል ርዕሰ መስተዳደር ደስታ ሊዳሞ አሳሰቡ። ለውጥን ተከትሎ ለመጡ እስኬቶች እውቅና የሚሰጥ የድጋፍ ሰልፍ በሲዳማ ክልል ደረጃ በአራት ከተሞች የድጋፍ ሰልፍ ተካሂዷል። ዜና አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።